ኢትዮጵያ ከገባችበት የስርዓተ ትምህርት ቀውስ ያላቅቃታል ተብሎ ተስፋ የተጣለበት ረቂቅ የትምህርትና ስልጠና ፍኖተ ካርታ በተለያዩ አካላት ውይይት እየተደረገበት ነው። ፍኖተ ካርታው አሁን በትምህርት ስርዓቱ ላይ ያሉ ችግሮችን የለየና መፍትሄዎችንም ያመላከተ እንደሆነ ተነግሮለታል። በአሁኑ ወቅት ለመጨረሻ ጊዜ ህዝባዊ ውይይት እየተደረገበት ያለው መነሻ ሐሳብ በስርዓተ ትምህርት ሙያ አንቱ የተባሉ ምሁራን ለሶስት አመታት አጥንተው ያዘጋጁት ነው ተብሏል። ውይይቱ እስከፊታችን ታህሳስ 30 ተጠናቆ ለቀጣዮቹ 15 አመታት የሚቆይ የስርዓተ ትምህርት ቀረጻ ይደረጋል ተብሎ ይጠበቃል። ይሁን እንጂ አያሌ የአገር ሀብት የፈሰሰበት የትምህርትና ስልጠና ፍኖተ ካርታ ከዚህም የዘለለ የባለሙያዎች ውይይትና ጥናት የሚያሻው መሆኑን የሚናገሩ አሉ። በውይይቱ ላይ ያለው ረቂቅ ሐሳብ ጥናቱ በተጀመረበት ወቅት የነበረውን የፖለቲካ ትኩሳት ለማርገብ ያለመና የድረስ ይድረስ ስራ ነው በማለት የሚተቹ ማልጠፉም እየተሰራ ያለው ስራ የኢትዮጵያን የወደፊት ጉዞ ቀያሽ በመሆኑ በቂ የሆነ ትኩረት እንዲሰጠው ባለሙያዎች ያሳስባሉ። ስሜ እንዳይጠቀስ ያሉ አንድ የስርዓተ ትምህርት ባለሙያ የፍኖተ ካርታ ዝግጅቱ ጥሩ የሚባሉ ጎኖች ቢኖሩትም ከችግሮች የጸዳ አይደለም ብለዋል። ከችግሮቹ ውስጥ ለጥናቱ መረጃ የተሰበሰበበት መንገድ አንዱ ነው ብለዋል። ጥናቱ ሲጀመር በሚንጭነት የተጠቀማቸው የትምህርት አመራሮች በአመራር ላይ ያሉ በወረዳ በክፍለ ከተማ እነሱና ለጥናቱ የተጠቀመው መረጃ ልዩነት አላቸው ይያላምን። ምክንያቱም እነሱ ያጠናከሩትን ሪፖርት ነው ማጣቀሻ መጽሐፉ ላይ ሄደን ብናይ ከትምህርት ሚኒስቴር በየደረጃ የተገኙ መረጃዎችን ተነስተው ነው ወደ መፍትሄ ሐሳብ የመጡት ወይም ችግሩ አለ ብለ ያስቀመጡት። ለኔ ደግሞ ሁለቱ ብዙ ልዩነት የላቸውም። ያን ሪፖርት አቅራቢና ሪፖርቱ ተመሳሳይ ነው። ከዚህ በተጨማሪ ጥናቱ ወደ ኋላ ሄዶ ሰነዶችን በበቂ በመፈተሽ የነበሩ ችግሮችን ነቅሶ መፍትሄ ከማመላከት አንጻርም ክፍተት እንዳለበት ተናግረዋል። ሌላው ወደ ኋላ ሄዶ አላየም በደንብ። ከአምስት አመት ያልበለጠ ማጠቀሻ መጽሐፍ ላይ ያሉት የተጠቀሟቸው መረጃዎች ግን የፖሊሲ ማሻሻያ ለማድረግ በቂ አይመስለኝም። ወደ ኋላ መከር ነበረበት። ቢያንስ በ1999 የትምህርት ጥራት ፓኬጅ ማስፈጸሚያ ፓኬጅ ጋር ተሄዶ እሱ እንዴት ተገበረ፣ እሱ ያመጣው ውጤት ምን ነው የሚለውን ማየት ይቻል ነበረ። ከዚህ በፊት ራሱ ፖሊሲው የተተቸበት ዶክመንት አይተዋል ወይ? በዚህም ምክንያት ፍኖተ ካርታው የአጥኚዎቹ አመለካከት የተጫነበት መሆኑን ጠቅሰዋል። ስለ ግል ትምህርት ቤቶችና ከፍተኛ ትምህርት ተቋማት የተቀመጠው ሐሳብ ለዚህ ማሳያ ነው ብለዋል ባለሙያው። የአጥኚዎቹ ግለሰባዊነት ጎልቶ ይንጸባረቃል። ለምሳሌ ስለ ግል ትምህርት ቤቶች ያነሱት ነጥብ ምንድን ነው የሚለው፣ በግል ተቋማት ከእድሜያቸው በላይ የታጨቁ እውቀቶች ለገበያ ተብሎ ከስርዓት ትምህርት ውጪ ኢትዮጵያ ያልሆኑ ከሌሎች ሀገሮች የተገለበጡ የሚመስሉ ይዘቶች የሚሰጡበት ሁኔታ በሰፊው ይታያል ይላል። በቃ ማስረጃ የለውም ጥናቱ ላይ። ዝም ብለህ ሐሳብ ነው የተቀየ እውነት ሊሆን ይችላል ያሉት ነገር ግን እንደ ባለሙያ በማስረጃ የተደገፈ ነገር አታይም። የስርዓተ ትምህርቱን ችግሮች በዝርዝር ያስቀመጠው ፍኖተ ካርታ የችግሮች መንስኤ በጥልቀት የዳሰሰ አይደለም ብለዋል። ይህ ደግሞ ትክክለኛውን የመፍትሄ ሐሳብ ለማስቀመጥ መሰናከል ሊፈጥር ይችላል በማለት ለሸገር ተናግረዋል። መፍትሄ ያሉትን ነገር ችግሩን ስተውት እንደሆነ ያሳያል። ለምሳሌ ያልተቀናጀ የባለ ድርሻ አካላት ሚና የሚላለ የተማሪዎች በግለሰብ ማህበረሰብ ሀብት አጠቃቀም ረገድ ደንታቢ ሲሆኑ የስራ ጠባቂነት መንፈስ የተጠናወታቸው አንድ ለአምስት አደረጃጀት መተባበርን የማይፈልጉ ምናምን ያለ የተማሪዎችን ባህሪ ይገልጻል። የልዩ ፍላጎት ትምህርት ስርዓትም ዳግም ሊታይ እንደሚገባ ጠቁመዋል። ልዩ ፍላጎት እዛ ላይ ያለበትን የችግር መጠን እና በምን መልኩ መፈታት አለበት የሚለው የመፍትሄ ሐሳብ በትክክል ያን ችግር ሊያሳይ በሚችል ደረጃ እዛ ጥናቱ ላይ አልተካተተም የሚል ሐሳብን ያለኝ። ፍኖተ ካርታው በትምህርት ዙሪያ የሚሰሩ ድርጅቶችን በጥናቱ እንዳላካተተም ይነገራል። ይህም ትክክለኛውን የስርዓተ ትምህርት እክል ለይቶ ለማስቀመጥ የሚያስችለውን እድል ይቀንሳል ተብሏል። አቶ እሸቱ አባተ በጎልማሶች ትምህርት ከ20 ዓመታት በላይ ከትምህርት ሚኒስቴር ጋር በሚሰራ ድርጅት ውስጥ ስራ አስኪያጅ ናቸው። የጎልማሶች ትምህርት በፍኖተ ካርታው ቦታው ቢሰጠውም ጥናቱ ሲደረግ ምንም አይነት ተሳትፎ እንዳልነበራቸው ነግረውናል። በፍኖተ ካርታው ላይ እስካሁን ምክር አልተጠየቅንም። ግን ከፍኖተ ካርታው ውጪ የትምህርት ሴክተር ዴቨሎፕመንት ፕላን የሚባል አለ። አሁን አምስተኛው ፕላን ነው በየአምስት አመቱ እየተዘጋጀ አሁን አምስተኛው ደረጃ ደርሷል። እዛ ላይ ከትምህርት ሚኒስቴር ጋር አብረን ነው ያዘጋጀ ነው። የጎልማሶች ትምህርት ሁኔታ በሚገባ በዛ ስፍራ ላይ ተብራርቷል።
ስለዚህ ምናልባት ፍኖተ ካርታው ላይ ተከታታይ ውይይት ይኖራል አይ ቲንክ በዛ ላይ አስተዋጽኦ እናደርጋለን ብዬ ተስፋ አደርጋለሁ ወደፊት የኢትዮጵያን የትምህርት ስርዓት ያቀናል የተባለው ረቂቁ የትምህርትና ስልጠና ፍኖተ ካርታ ወደ ቀጣዩ ደረጃ ከመላፉ በፊት አሁንም በየዘርፉ ያሉ ባለሙያዎች ሊመክሩበት እንደሚገባ ባለሙያዎቹ ተናግረዋል